የደብረ ብርሃን ዩኒቨርሲቲ CultivAid ከተባለ የእስራኤል ድርጅት ጋር በመተባበር የሚተገብረው የምርምር ስራ ግብርናውን ለማዘመን ያስቻለው መሆኑን አስታወቀም። የተሻሻሉ አሰራሮች እንዲተገበሩ እየሰራ መሆኑንም ዩኒቨርሲቲው አስታውቋል። ኤልያስ ፈጠነ። ኢትዮጵያ ከፍተኛ የሆነ በመስኖ የመልማት አቅም እንዳላት በተደጋጋሚ ይነገራል። ይሁን እንጂ ባላት አቅም ልክ እንዳልተጠቀመች ነው ባለሙያዎች የሚናገሩት። ግብርናውን ለማዘመን በሚደረገው ጥረት የደብረ ብርሃን ዩኒቨርሲቲ አጋዥ ተግባራትን እየፈጸመ ይገኛል። ዩኒቨርሲቲው CultivAid ከተሰኘ የእስራኤል ግብረሰናይ ድርጅት ጋር በመተባበር የጠብታ መስኖ ሰርቶ ማሳያ ማዕከል ላይ የተሰራውን ስራ ለባለድርሻ አካላት አስጎብኝቷል። በጉብኝቱ ላይ ተሳታፊ የነበሩት አርሶ አደር ደረቤ የፈረደና የጎንደር ዩኒቨርሲቲ ተመራማሪው ረዳት ፕሮፌሰር አስራት አያሌው በተመለከቱት ስራ እውቀት እንዳገኙበት ተናግሯል። እኛ አሁን በደጃችን ላይ የሚወርደው አለ። ይህንን ያህል ማውጣት ከበር ላይ የምናንቀሳቀስበት ሂደት እውቀቱ በጣም የጠበበ ጭንቅላት ስለሆነ የተሰጠን ይህንን ልንጠቀምበት አልቻልንም። ግን አሁን መቼም ከእድሜ ጋር ሆነ እንጂ ይህ ትምህርት ለሁላችንም መረጃ የሚሆን ነው። በዚህ በትንሽ ውሃ ይህን ያህል መጠቀም ማለት ይሄ ለአንድ ግለሰብ ቢሆን ምን የት ነው የሚያደርሰው? ይህን አኳኋን በጣም አስደሳችና አስደናቂ የሆነ ስራ ዛሬ በትክክል ተመልክቻለሁ። በጣም ደስ የሚል ስራ ነው ያገኘ ነው እና እነዚህ አይነት ዝርያዎችን ሞቃታማ ወደሆነ አካባቢ ነበር የምናውቃቸው ና ከዚህ ግን የአፈሩ ሙቀት በመጨመር በፕላስቲክ መልች እንደገና ደግሞ ውሃዎችን በቁጠባ መልኩ በድሪፕ በመጠቀም እየሰሩት ያሉ ስራ በጣም ደስ የሚል ነው። CultivAid የተሰኘው ግብረሰናይ ድርጅት በአነስተኛ መሬት በዝቅተኛ የውሃ ፍጆታ ከፍተኛ ምርት ማስገኘት የሚያስችል የአትክልትና ፍራፍሬ ማዕከሉን በስፋት ለማስተዋወቅ እየሰራ ይገኛል። የድርጅቱ ተወካይ ዘሪሁን መላኩ ከ10 ሚሊዮን በታች ህዝብ ያላት እስራኤል በግብርና ቴክኖሎጂ ከቀዳሚዎቹ ተርታ የምትሰለፍ ነች ብለዋል። ይህንንም በአፍሪካ የተለያዩ ሀገራት ላይ ለማስፋፋት እየተሰራ ስለመሆኑ ጠቁመዋል። ትልቅ ፖቴንሻል አለ እና ይህም ፖቴንሻል እዚህ ከእስራኤል ኤምባሲ ጋር ከCultivAid ጋር አድርገን ትልቅ ቦታ እንደሚደርስ ባለሙሉ ተስፋ ነን እና ይህም ልክ እንደ መጀመሪያ መውሰድ ይቻላል። እዚህ ብቻ ሳይት አይደለም፣ ሌላ ቦታዎችም ይሰራሉ እንደዚህ አይነት ስራዎች እና እንደሚቀጥል ባለሙሉ ተስፋ ነኝ። በጠብታ መስኖ ቴክኖሎጂ ለሰርቶ ማሳያ እይታ የቀረበው ይህ ፕሮጀክት በስፋት ቢሰራበት የአርሶ አደሩን ህይወት እንደሚቀይር ታምኖበታል። ምልከታ ያደረጉትም ወደ የአካባቢያቸው ሲመለሱ እንደሚተገብሩት ተናግረዋል። በተለይ ደግሞ የኛ እንደ ክልል ያለንን ፖቴንሻል፣ ያለንን የውሃ ሀብት፣ ያለንን የአየር ጸባይ ተጠቅመን ብዙ አልሰራንበትም። ተለመደውን አሰራር ዘምንሄድ ከሆነ ችግር ላይ ነው የምንወድቀው ማለት። ስለዚህ እንደዚህ አይነት አዳዲስ ቴክኖሎጂ ኢኖቬቲቭ የሆኑ ቴክኖሎጂዎችን መስራት የግድ ይለናል። በትንሽ ውሃ ለመጠቀም ምን ያህል ዘዴ እንደሚኖረው ከግብርና ጋር በመገናኘት እሞክራለሁ የሚል ሀሳቡ ይኖረኛል። በዚች ቦታ ላይ ይሄን ያህል መገኘት ማለት ምን ያህል ነው እና ስለዚህ ስሜታም ያደርገኛል፣ ደስተኛ ያደርገኛል። የደብረ ብርሃን ዩኒቨርሲቲ አሁን እየሰራ ያለውን ምርምር በማስፋት ለአርሶ አደሩ ተደራሽ ለማድረግ እየሰራ ይገኛል። የዩኒቨርሲቲው ጥናትና ምርምር ዳይሬክተሩ ዶክተር ገዛ ይደግፌም ከእነሱ ጋር አብረን ስንሰራ ዋናው ዓላማ እዚህ አካባቢ እንደዚህ አይነት ቴክኖሎጂዎችን ማስፋፋት ነው። አርሶ አደሩ ባለሀብቱ፣ በተለይ በእርሻ ላይ የተሰማሩ ባለሀብቶች፣ ሰፋፊ እርሻ ያላቸው ሰዎች፣ የኮኦፕሬቲቭስ፣ እነዚህ ዩኒየንስ፣ እነዚህ ሁሉ ይህንን ወስደው እንዲጠቀሙበት ነው ዋና ፍላጎታችን። ስለዚህም ነው ለሁሉም የስልጠና ፕሮግራሞችን ወደፊት እናዘጋጃለን። አሁን ከፍተኛ የሆነ የስልጠና ፕሮግራሞችን ለዚህ ላሉ ተማሪዎቻችን የሰጠን ነው። ተማሪዎቻችን ራሳቸው ከዚህ ሲወጡ የራሳቸውን ስራ በዚህ መልክ መፍጠር ይችላሉ። በሀገረ እስራኤል እየተተገበሩ የሚገኙ የግብርና ቴክኖሎጂዎችን ወደ ኢትዮጵያ ምርትና ምርታማነትን ለማሳደግ እየሰራ እንደሚገኝ በኢትዮጵያ የእስራኤል ኤምባሲ ገልጿል። በኤምባሲው የባህልና ክህሎት ጉዳዮች ኦፊሰር አሊያህ ማራት በኢትዮጵያ በተለይ በደብረ ብርሃን የእስራኤልን ቴክኖሎጂ ተጠቅመን ይህንን ስራ በመስራታችን በጣም ደስተኛ ነኝ። የተሰራው ስራ በጣም ጥሩ ነው። ለቀጣይ ስራችን በር ከፋች የሆነ ፕሮጀክት ይመስለኛል። It's really eye-opening to see what they build it. CultivAid የተሰኘው ግብረሰናይ ድርጅት ኢትዮጵያን ጨምሮ በሌሎች የአፍሪካ ሀገራት የግብርና ቴክኖሎጂ ለማስፋት እየሰራ ይገኛል ተብሏል።